ሀበሻ ቻሌንጅ ሾው ነው ተመልካቾቻችን። እኔ ማይኮ ባላሉ ያፋ ቲጋድ ብሩ ባላሉ ቻሌንጆች ነው ምን ሰራው እቺና ፍዋት እቺታ እቺማ ቢት ነች አይ ያት ያትሮ ሳገር አይየ የታዘዘው ሰው ማረግ አለበት። ሁላችንም እንወጣለን ከተማ ላይ ነው በጠራራ ፀሐይ የትን መኪና ልናጥብ? መኪና ማጥብ ነው። መኪና አጥቦን ገንዘብ ባገኘ ነው። ከፍተኛ ገንዘብ ያገኘ ሰው ምንድነው? ዊነር ነው። ዊነር ነው። ዝቅተኛ ያገኘ ሰው ቅጣት ይቀጣል። ግን ህጋችን ምንድነው ተመልካቾቻችን? ያው መጨረሻ ሉዘር የሆነ ወይም ደግሞ ውጤት ያላገኘው ሰው ውጤት ያገኙት ናቸው የሚቀጡት። ስለዚህ ማን ዲው እንደሚሽል እናያለን። አብራን ምን ነው የሚሆነው ተመልካቾቻችን? ይሄ ሀበሻን ቻሌንጅ ሳትት ከኛ ጋር በመሆን ተከታተሉ። ሀበሻ ተመልካቾቻችን ይሄው እንደምትመለከቱት እንግዲህ ወደ ቻሌንጁ ስፍራ እየሄድን ነው። አሁን ያፍ ማለት ነው በዚህ ፊቷ መኪና ስታጥም ሲታጥም እንዳልደግ በገጀሞ ኦሞት ደፋበታለ ቶሎ ውሎሎ ትሄዳለህ። ቤቢ አራታችንም እንኳን ሳንቲም ማናገኝ ከሆነ ካዋጣን በዛ ቋሚ ስራ ማለት ቋሚ ስራ አንን ጀሬ ነው ማረው አንተ ነህ እንጂ ሆነ ደመቅ ደመቅ መቅ ያደርግልና መላይ ላይ ሲያርፍ ነው አይዞ ብራዝ ምንም ይስም ይሄ ነገር እኔ 100% ታሸንፈልሽ ምን እናዘ አሸንፋለሁ ልመና ይሁን ይሄን ፊት ይዘን በስራ ተገብሪል የሚባል ቦታ ሴታፕ ያረጉ ነው ሴታፕ አርገዋል አዎ ደርሶ እኔ ሪዘን ስላለኝ ነው በስራ ተገብሪል ማለት ነው ሶቁርት ይባላል አ እና ቢያንስ ከቲፕ እና የተራረፉ ነው ነገር ነው ለምሳሌ ሽሮ ሜዳ ስሞክ ይባላል ነው ነው ባጭራስ ማለት ሲያተገኝ ታችን ነው እንደ መልካቱ እንላለን አይ ቢ ሚኮ በቃ የመጀመሪያው ነው ሰጂ አሁን ደግሞ ማላቆን ሰጂ ምጂ ጠርጌ ምናምን ተመለው ያኛው መኪና ነው ደረሰ እኛ መሰየም ነው እኛ እዚህ ሆነን እንከታተላለን የትኛው ፕራዶ ውስጥ ሰው ገብቷል እነት ፕራዶ የጥቁር ፕራዶ እና እጂ ጠርጌ ምናምን ቶሎ በል አይዞ ይምራል ፎጣ ፎጣ አረ ታፋን ያሰፍሻት ካልሆነ ይሄን ቻሌንጅ ደግሞ እንደማሸነፍ አይ ቢሊቭ ምክንያት የብዙ አመት ልምድ አለኝ እስከ 100 ብር አገኛለሁ ብዬ ተስፋ አደርጋለሁ። እንባም ባለኝ እሚገርመው መኪናም ለማጠብ የሚታጠብለት የለም። ኖርማሊ ዝም ብለህ አገራራውና ያው ወጣቶች ነን እኛም ክረስቲያን እየሰራ ነው ለልጆች ኖርማሊ ደረጃ ጫርቁ ዳርግና የናንተ ይቻላችሁት ነው እኛ አጣቢዎችም አይደለም 5 ብር ማሰረር ነው ያላችሁን በትብብር ማጽዳትን አልከፈው የኔ ማጽዳት ተቀበለው አረግደለው ገና ነው አይ ገና ነው ወጣቶች ነን ዩቲዩብ ቻናል የእንደም እየሰራ ዩቲዩብ ዩቲዩብ ብሎ ላይቻል አይቻልማ በቃ ዩቲዩብ ማለት አልነበረ ተላሰር ሰርታል እና ሳይ ብሎ ነው ግን ብለ መስታወቷን ፏፏ አርግልልና ያልደም ተቀምታይ ካላችሁ
ያልፍ ይላል ያረጅ አንዴ ላውራሽ ሪሰርች እየሰራው ነበር የሶሻል ተባሪ ነበር እና ዝም ብለን ያሳዳን ነበር ለሪሰርች ችግር የለውም ማለት መስቶቷ አንተ ለላት ፈልጌ ነበር መሰራት ሪሰርች ስላለሽ ማቺክናት ሰጠችው ደብተር ምናምን ይዟል አይ እንዴ ቶታል ተለላት ፈልጌ ነበር መሰራት ሪሰርች ስላለሽ ሪሰርች ሪሰርች እ ፖይንት ስለሚያስይዝ ነው ቮለንቲር መሆናቸውና ለመሆናቸው እናቲ አንደኛ አንደኛ አይ አይ ጆ አሪፍ አመሰግናለሁ ግን አረ ተሰጣለች አዎ ሞልወል ጀመረ ኦሬዲ ከግሞ ነው ማለት ነው የሰራ ሰው ማለት ዴም ይቻሰጥም አባቴ እንደውም ከኔ እንዳትቀበልኝ ተጸልዩ አናቴ አንቴ አቀልጠቃችሁ መኪናችሁን በፕሮግራሙን ታሳጥቡት ወይስ እንደዚህ ሰዎች ሲመጡ ተፈቅዳላችሁ በፕሮግራም ነው ኦኬ ቴንክ ዩ ግን አምስትም ቱን አስርም እቀበልሻለሁ ለሪሰርች እንትን ስለምለው ማለት ነው የተመቸሽን ማለት ነው እ ስታጪ እሺ አመሰግናለሁ ያው ተበላው በኋላ ነው ያለችው በኋላ ሳቁና እንደሆነ አለባችሁ አይ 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 ሴት ሄደላት ያው ሲጀምር አልሸባብ ነው መስሎ እንዳይይት ነው ሸሽት እሺ አባት አንዴ ላውራሽ አረ ለምንላል ከተማ ውስጥ እየዞርን መኪናዎችን እንትን ይያል ነበር ያጠብን ነበር ሶሻል ኤክስፐሪመንት ለመስራት ፈልገን ማለት ምን ያህል እንትን እንደሆናችሁ ለማሳየት ምን ያህል ፍቃደኛ እንደሆናችሁ ለማየት ነውና አሁን እቺን አጥብልሻለሁ ያው ታጥባል ቻይ ነው ግን ያው ወለውላታለሁ ገገመ አይሰሙ እንዴት አልገባኝ ሶሻል ኤክስፐሪመንት እየሰራ ነው ከተማ ውስጥ ማለት ነውና ምን ያህል ፍቃደኛ ናችሁ ምንድነው ለማሳየት እኔ ለማሳጣብ አይ ምን ያህል ሰው ዝም ብሎ ስትሬንጀር መጥቶ ሲያወራችሁ ምን ያህል ፍቃደኛ መሆናችሁ ለምን እ ችግር የለውም ያው እንጨርሽ ሰው ከሰው ጋር ምን እንዳየጠጣሽ ሰው ከሰው ማን አሁን ዝም ብለሽ አንቺ አንድ ብርም ሁለት ብርም ትሰጪኛለሽ ምን ያህል እንትኑን ለማሳየት ነው ሊገባለት ነው ማርያም ሊገባለት ነው ያው ከተሞስ ችግር ሆነለት ሰው በቃ አይሰማም እንጂ ጅብስ እስቲ እየከተታተው አይሰማም እኛ ለማሳየት ነው ኦሬዲ ነው ናይስ 10 ብር ናይስ ምንሽ አሻ አሻ አሮይ ዘንቀላቀስከ አረይ ብራይ ነገር ፈርታ ሰላም ነው አባ አለሽ ያምሳ ነገር ቸግሮኝ ነው ልመናዩ እቺ ወልወል አርጃት 5 ብርም ቱን 10 ብር 1 ብርም ቱን ያው ሽሮ አልደረሰም ተብለን ተቀበለ እንቺ አመሰግናለሁ እቺ ያው ለሹፌሩ ብቻ የምር አልተቀበለ ተቀበለው ቴንክ ዩ አባ ሰጥቶኛል ሰጥቶኛል ወለዋ
ሲጀመር የዛሬው ጨዋታ ምንም ፌር አይደለም። አዎ ባይሆንም መሸነፋችሁ ነው። ያው እንደላያችሁት ነው። ይሄኛው ልጅና ያኛው ልጅ ቆዝሞ ማለት ማን ቆዝሞ አይደለም። ተመልካቾቻችን እናንተ ልፈሩት ይችላልላችሁ። የተማረ ሰው እዚህ ሀገር አይፈልግም። አሁን ደስ አይነት አይዲያ ቀርበውን እንብትላል። ያው ሴትዮዋ አልወደደችም ሲጀመር ማለት ነው። ጓብሎ ነው ያለው። እኔ ደግሞ አንደኛ ሰውዬው ማለት ነው እሺ ሊለኝ ነበር፣ ግን አንዴ ያ እሱ ሲጀመር ፌላል ነው። ዩቲዩብ መጀመሪያ ስንነጋገር ዩቲዩብ ነው እንዴ? የኛን ስራቴን በሰራችን እኮ ነው ይበላል። ወልወል ስትት ገባት። በጣም ደግሞ ይገረመ ማለት ግንባሩን አይ ሲያየው የምር ችግርተኛ መስል። አዎ ተርቤ ነው ተርቤ ነው እኮ አይባልም እኮ ማለት ነው። ይቀርብ የሱ እኮ ተርቤ ነው 100% ተርቤ ነው። ሉዘር ስታች ሁለቱ ናቸው እንዴ? ሁለት ሰው ነው የሚቀጣው? አዎ አስጠላችሁን። ገባ ቅጣት ይኖራችሁ። ያፍ ያፍ ይቀጣልኝ ነው አልፈልግም። ቅጣቱ ምንድነው? እና ስታቸው ሁለቱን ሁለቱ ውጡ። ታባ ምንም አያሳስብ። አይለም በጆሮአቸው ናይስ ናይስ። በጣም ኮን ያምባጠጡት እነሱ ቢሆን ሊቀጡ ነው የሚችሉ ነገር አስበዋል። አስብ በጣም ዴንጀር ነገር ነው። ደሙ ኮንፊደንሳቸው ኮንፊደንስ ምን እንቅጣቸው ማለት ይሄን በጣም ዋር የሆነ ነገር አስብ። ምን ማን ምርደረር የሆነ ነገር መንጣት አለበት። ዝም ብለን ረጅም ፀሐይ ላይ እናቆማቸው እንደ ረጅም ሰዓት ራቁታቸው ማለት አደባባይ ላይ እንዲሮጥ ለምን አደረጋ ዳግዋል ማርያምን ራቁታቸው ሄድ ተደገሰልሽን አላወቅ። 3 ጊዜ ቢሮጡ 3 ሙሉ አደባባዩን 3ቴ ግን በመድያ አቅም ሄደ። ላይክ ሰው በደም መሰብሰብ አለበት። መገናኛ ያበረ አስገባልኛ ና አንድ ያፍ እናቀለው እናቀለው ራቁት ከሌለም ደግሞ አይ ባንቺ ራስሽን አርገሽ ማሰብ ነው። አንዳንድ አይ አንድ ተፈርዷል። በሚቀጥለው አብሱ አፈተልክ ነበር። እኔ ባንድ አፈተልኬ ነው ምትል ግን በሚቀጥለው ማለት ነው። የሚገርም ተመልካቾቻችን፣ ይህ ሀበሻን ቻሌንጅ ሾው ነውና የሚቀጥለው ላይ እኔ እስከ ሞት ድረስ ነው ማዛችሁ። ቲጋርና ብሩ ሳምንት ተታመማለሁ ነያ ሳምንት ያለኝ ወይ ማዛችሁ ተዛችሁ ቶይን በማረም አረ እና ታጥፋ ነው። ተመልካቾች መገናኛ ላይ ካያችሁ እብድ አይደለም ትዛዙ። ይሄ ምን ሊያንጠለጥልበት ነው? ሙሉ እንትኑ ነው ወይስ እንትኗን ብቻ ነው? እንዲህ ያበላበት በዚህ ይሄ ለብሶ ነው አንተ ሰው በጣም ትልቅ ነው። በዚህ መንገድ አልቋል። እስኪ የሚቀጥለው ሳምንት ይበላል።